እዚህ ቪዲዮ ላይ የምናየው ስለ ኤሌክትሪክ ሰርኪዩት ይሆናል ወይም ደግሞ የኤሌክትሪክ ዑደት ምን ማለት ነው የሚለውን በደንብ እናያለን ማለት ነው። ስለዚህ a complete path through which electric flows is called an electric circuit ይለናል። ስለዚህ ኤሌክትሪክ ሰርኪዩት እያልን የምንጠራው ነገር ምንድነው? ወይም ደግሞ የኤሌክትሪክ ዑደት እያልን የምንጠራው ነገር ምንድነው? ኮምፕሊት የሆነ የኤሌክትሮኖች ፍሰት ከአንደኛው የባትሪ ተርሚናል ወይም ጫፍ ተነስቶ ወደ ሌላኛው ጫፍ የሚፈሱበት ወይም ደግሞ ኮምፕሊት የሆነ ሳይቆራረጥ የሚያደርጉት እሽክርክሪት ምን እያልን እንጠራዋለን ማለት ነው? የኤሌክትሪክ ዑደት ወይም ደግሞ ኤሌክትሪክ ሰርኪዩት እያልን እንደምንጠራው ይነግረናል ማለት ነው። አሁን እዚህ ጋር አንድ ኤክስፐሪመንት እንስራ። እንደምታዩት አንድ ባትሪ እዚህ ጋር አለን፣ አንድ ባትሪ ድንጋይ አለን፣ እዚህ ጋር አምፖል አለን። ስለዚህ ይህንን ባትሪ ድንጋይና አምፖል ለማገናኘት የግድ ኤሌክትሪክ ገመድ ያስፈልገናል። ስለዚህ በኔጌቲቭ በኩል አንድ ኤሌክትሪክ ገመድ በዚህ በኩል አሰርን። ከዛ ከፖዚቲቭ ጫፍ በኩል ደግሞ ልክ እንደዚህ ስናስረው ምን ይሆናል ማለት ነው? ይበራል። ልክ እንደምታዩት አያችሁት? መብራት ቻለ ማለት ነው። ስለዚህ የመጀመሪያው ባትሪ ነበረን ወይም ባትሪ ድንጋይ ያለን፣ ከዛ አምፖል ላይ ያለን፣ ከዛ ሁለቱን ያገናኘንበት ባትሪ ድንጋይና አምፖልን ያገናኘንበት ደግሞ ኮኔክቲንግ ዋየር እንላቸዋለን ወይም ደግሞ ማገናኛ ገመድ ወይም ሽቦ ልንለው እንችላለን። የኤሌክትሪክ ሽቦ የምንለው ማለት ነው ባጭሩ። እንደዛ እንላለን ማለት ነው። ስለዚህ አሁን ይሄ ምን ሆነ ማለት ነው? ዑደት ሆኗል። የኤሌክትሪክ ዑደት ወይም ደግሞ የኤሌክትሪክ ሰርኩሌሽን ኤሌክትሮኖች በዚህ ዙሪያ እየተሽከረከሩ ነው ማለት ነው። እንዲሽከረከሩ ቦታ አመቻቸንላቸው ወይም ደግሞ መንገድ ፈጠርንላቸው ማለት ነው። የእነሱ መንቀሳቀስ ደግሞ እንደምታዩት አምፖሉ እንዲበራ አድርጎታል ማለት ነው። ስለዚህ ይህን ነው የኤሌክትሪክ ዑደት የምንለው። ይህንን የኤሌክትሪክ ዑደት ስንሰራ ግን ምን ማድረግ እንችላለን ማለት ነው? በአጭሩ እኛ ሪፕሬዘንት ለማድረግ ባትሪ ድንጋዩንም አምፖሉንም ገመዱንም ሁሉንም ነገር መሳል አይጠበቅብንም። ስለዚህ እንደዛ ከመሳል ይልቅ በሲምቦል ሪፕሬዘንት እናደርጋቸዋለን። አሁን ለምሳሌ ማንኛውንም ገመድ ስታዩት ለምሳሌ እንደዚህ ዚግዛግ አይነት ገመድ ሊሆን ይችላል። ፍሌክሲብል የሆነ ገመድ ነው፣ ምክንያቱም እንደዚህ ቀጥ ያለ ገመድ ላይሆን ይችላል ማለት ነው። አሁን እንደዚህ ሊሆን ይችላል። ከዛ በግራ በኩል ያለውን ሽቦ ልክ ስታደርጉት አምፖል እንደሚበራ ይታወቃል። ይህንን እንዴት አድርገን በፊዚክስ ሪፕሬዘንት ማድረግ የምንችለው? አንድ ዑደት ስንሰራ ምን ነገሮች ያስፈልጋሉ? ስለዚህ አምፖል የሚበራ ከሆነ አምፖልን የሚያበራው የኤሌክትሪክ ምንጭ አለ ወይም ደግሞ የኃይል ምንጭ ፖቴንሻል ዲፈረንስ የምንለው ምንጭ አለ፣ ባትሪ ድንጋይ አለ። አምፖሉንና ባትሪ ድንጋዩን ያገናኘልን ደግሞ ገመድ አለ። እነዚህ እንዴት አድርገን እንስራቸው ነው? ይህንን ለመስራት በጣም ቀላል ነው። አሁን እዚህ ጋር አንድ ምሳሌ እንይ። ልክ ከታች ባትሪ ድንጋይ አለ አይደለ? ይህንን ባትሪ ድንጋይ ሙሉውን ስዕል አልስለውም። ምንድነው የማደርገው? ልክ አንዲት አጠር ያለች መስመር እዚህ ጋር እሰራለሁ፣ አንድ ደግሞ ረዘም ያለ መስመር እሰራለሁ። እዩት እንግዲህ ይሄ መስመር ቀጥ ያለ መስመር ነው። ሆሪዞንታል መስመር አለ፣ ቨርቲካል መስመር አለ። ሌላ አዲስ ነገር የለውም። ከዛ ሙሉ አምፖሉን መስራት አይጠበቅብኝም። ምን አደርጋለሁ? እንደዚህ ክብ እናደርግና መሃሏ ላይ የኤክስ ምልክት እናደርጋለን። ስለዚህ ይሄንን ካያችሁት ምን ሆነ ማለት ነው? ይሄ ታችኛው ባትሪ ድንጋይ ነው። ይሄ ዙሪያው ያለው ገመድ ደግሞ ምንድነው ማለት ነው? ዋየር ነው። ስለዚህ ከላይ ያለው ይሄ አምፖልን ሪፕሬዘንት አደረግንበት፣ እዚህ ጋር ባትሪ ድንጋይ ሪፕሬዘንት አደረግን። ባጭሩ አንድ የሚበራ አምፖል ይሄንን አይነት ምልክት ካያችሁ የሚበራ አምፖል አለ ማለት ነው። ሌላ አዲስ ነገር የለውም። የሚበራ አምፖል አለ፣ ምክንያቱም እዚህ ጋር ፖቴንሻል ዲፈረንስ የምንለው ወይ ደግሞ የኃይል ምንጩ ባትሪ መሆኑን በዚህ ሪፕሬዘንት አድርገናል። አንድ አጠር ያለች መስመር፣ አንድ ረዘም ያለ መስመር አድርጌ እንደዚህ አድርጌ ካስቀመጥኩት ባትሪ መሆኑ ይታወቃል። ከዛ ሰርክል ውስጥ ኤክስ ካደረግን ደግሞ አምፖል መሆኑ ይታወቃል። ከዛ ዙሪያው ደግሞ ገመድ ነው ማለት ነው። ስለዚህ ይህንን ማየት እንችላለን። ከዚህ በተጨማሪ ደግሞ ሌላ ኤክስፐሪመንት እንስራ። አሁን በግራ በኩል ያለው ገመድ እንደዚህ መጥቷል። እስካሁን አምፖሉ አልበራም። አሁን በቀኝ በኩል ደግሞ ይሄንን ገመድ እንደዚህ ቀጠልንበት፣ አምፖሉ በራ። አሁን እዚች ጋር ብንቆርጠው ገመዱ ምን ይሆናል? ልክ እዩት። አሁን ቆረጥ ነው እዚህ ጋር ገመዱን አያችሁት? ልክ ገመዱ እንደዚህ ስንቆርጠው ምን ይሆናል ማለት ነው? አምፖሉ መብራቱን ያቆማል። ያ ማለት ፍሰቱን አቋረጥ ነው ማለት ነው። ልክ እንደ ቧንቧ ቁጠሩት። የቧንቧ ውሃ ለምሳሌ ዙሪያውን ሰርኩሌት እንዲያደርግ ከተፈለገ ሙሉ ዝግ መሆን አለበት። ከዛ ውጭ ካቆረጣችሁት ከዚህኛው ጫፍ ተነስቶ ወደዚህኛው ጫፍ ሊገባ አይችልም ማለት ነው። ስለዚህ ከዛኛው ጋር ግን የሚለየው እዚህ ጋር ምንድነው? ኤሌክትሮኖች አይንቀሳቀሱም፣ ይቆማሉ። እንደዚህ ከቆረጣችሁ ወይም ዑደት ከሌለው ይቋረጣል። አሁን ተቋርጧል፣ አምፖሉ አልበራም ማለት ነው፣ ጠፋ። ስለዚህ ይህንን ወደ ላይ ወደ ታች እያደረግን ብንሰራ ምን ማድረግ እንችላለን ማለት ነው? ማብሪያ ማጥፊያ እንሰራም። እዚህ ጋር አያችሁት? ስዊች ይባላል። ይሄው ይችን ቅርጽ ነው እዚህ ከወስደን አሁን መጀመሪያ ላይ ከነበረው ዑደት ተጨማሪ ማብሪያ ማጥፊያ እንዳለው ለማሳየት ከፈለግን ምን እናደርጋለን? ይችን ምልክት እንጠቀማለን። ከመስመራችን ውስጥ እዚህ ጋር አንድ ፖይንት እናደርጋለን። አንድ መስመር እንደዚህ እንዘረጋለን። ከዛ ይቺ ማለት ማብሪያ ማጥፊያ ነች፣ ሌላ አዲስ ነገር የለውም። ከዛ ይሄንን ማብሪያ ማጥፊያ ቤታችሁ ውስጥ የምታውቁት ማንኛውም ማብሪያ ማጥፊያ ካያችሁት ኦን ኤንድ ኦፍ የሚያደርግ ልክ ኦን ሲሆን ልክ ይበራል። ኦን ኦፍ እያደረግን በምንጠቀምበት ጊዜ ማብራት ማጥፋት እንችላለን። ያን ለማድረግ ደግሞ እንደዚች አይነት መሳሪያ ልንጠቀም እንችላለን፣ የምታውቋት መሳሪያ ማለት ነው። የእሷ ስራ ምንድነው? ኤሌክትሪክ ከአንደኛው ጫፍ ተነስቶ ወደ ሌላኛው ጫፍ ሰርኩሌት እንዲያደርግ ወይም እንዲጓዝና እንዲቋረጥ ማድረግ ነው ስራው ማለት ነው። ስለዚህ ይህንን ማብሪያ ማጥፊያ ጨመርንበት። ስለዚህ አሁን እዩ፣ ባትሪ ድንጋይ አለን፣ ማብሪያ ማጥፊያ አለን፣ አምፖል አለን፣ ገመድ አለን። እንዴት አድርገን ሪፕሬዘንት አደረግነው? ይሄው እዚህ ጋር ባትሪ ድንጋይ አለን፣
እዚህ ጋር ማብሪያ ማጥፊያችን አለ፣ እዚህ ጋር አምፖላችን አለ፣ ከዛ ዙሪያውን ደግሞ ገመዱ አለ ማለት ነው። አሁን ኤሌክትሪክ ሰርኪዩት ሰራን ማለት ነው። ከመጀመሪያው ምን ጨመርንበት? ማብሪያ ማጥፊያ ጨመርንበት። ሌላ ተጨማሪ ነገር ደግሞ መጨመር ብንፈልግስ? አሁንም አሁን አምፖሉ ለምሳሌ በዚህ በኩል ሰርተናል። እንደሚታወቀው ነው አምፖል አለ፣ ገመዱ አለ፣ ማብሪያ ማጥፊያው አለ። ከዛ አሜትር ደግሞ ለምንድን ነው የሚጠቅመን? እዚህ ሰርኪዩት ውስጥ ያለውን የኤሌክትሪክ መጠን ወይም ደግሞ ኤሌክትሪክ ከረንቱን ለማወቅ እንጠቀምበታለን። ስለዚህ የኤሌክትሪክን ከረንት ለመለካት ወይም ኮረንቱን ለመለካት የምንጠቀምበት መሳሪያ አሜትር ነው። ስለዚህ ምንድነው የምናደርገው ማለት ነው? ከአንደኛው ተርሚናል የሚወጣውን እዚህ ጋር በደንብ ካያችሁት አሜትሩ ኔጌቲቭ እና ፖዚቲቭ ጫፍ አለው። ስለዚህ ከኔጌቲቭ ጫፍ የኔጌቲቭን ባትሪ ድንጋይ የሚወጣበትን ገመድ እናገናኛለን። ልክ እንደዚህ አገናኘናት ማለት ነው። እዚህ ጋር ከዚህ ጋር ትጠመጠማለች ወይም ትጠቀልሉታላችሁ። ከዛ በኋላ ደግሞ ቀጣዩን ጫፍ ከፖዚቲቭ በኩል ያለው ከአምፖል የሚመጣ አንድ ገመድ ኖረን የለ ከሱ በኩል እናደርጋለን። ባጭሩ ማየት ያለባችሁ ኔጌቲቭ ከኔጌቲቭ መገናኘቷ መርሳት የለባችሁም። ከዛ ቀጣዩ ገመድ ከዚህኛው ጋር ደግሞ እንወስድና አምፖሉ ጋር አሰረን። አሁን አልበራም። ለምንድን ነው ያልበራው? ያልበራበት ምክንያት ምንድነው? ማብሪያ ማጥፊያችንን ኦን ስላላደረግነው ነው። አሁን ማብሪያ ማጥፋችንን ብንጫነው ምን ሆነ ማለት ነው? ልክ ይኸው ተጫነው በራ ማለት ነው። አያችሁት አምፖሉ። ስለዚህ አምፖሉ መብራት ቻለ። ያ የሚያሳይ ምንድነው? ኤሌክትሮኖች ፍሎው እያደረጉ ነው። ከዚህ ከኔጌቲቭ ተርሚናል ይነሱና በዚህ አድርገው ወደዚህ ወደ ፖዚቲቭ ተርሚናል ይገባሉ። ከዛ ተመልሰው በኔጌቲቭ ይወጣሉ። ከዛ ዙረው ወደ ፖዚቲቭ ይገባሉ ማለት ነው። ስለዚህ ይሄንን አሁን አሜትር እዚህ ሰርኪዩት ውስጥ እንዴት እንጨምር? ሌሎቹን አይተናል። አምፖል እንዴት እንደምንጨምር አይተናል። ባትሪ እንዴት እንደምናስገባ አይተናል። ማብሪያ ማጥፊያ እንዴት እንዳስገባን አይተናል። ከዛ ይሄንን አሜትር እንዳለ ይሄንን ሁሉ ስዕል እንሳለው አይደለም። ስለዚህ አሜትሩን ለመስራት ደግሞ የምናደርጋለን ማለት ነው። ያቱት እንግዲህ ሰርክል ውስጥ ምን መጨመር ነው የሚጠበቅባችሁ? አንድ ሰርክል እንሰራና መሃል ላይ ኤ የምትባል ፊደል እናስቀምጣለን። ይሄ ከሆነ ምንድነው ማለት ነው? የትኛውን ቦታ ላይ ስታገኙት እዚህ ጋር ማለት አሜትር አለ። የሚያልፈውን ከረንት የሚለካ አሜትር አለ። እዚህ ጋር በደንብ ካያችሁት አሜትሯ ላይ ከታች ኔጌቲቭ ከላይ ፖዚቲቭ ነው። ምክንያቱም ኔጌቲቭ ጫፉ ከኔጌቲቭ ጋር ነው መቀጠል ያለበት። በደንብ መለየት አለባችሁ። ስለዚህ አሜትሯ መሃል ላይ ያለች ገመድ ላይ እንደዚህ ተቀምጣ ታዩታላችሁ። ስለዚህ አሜትር አገኘን። በሲሪየስ ወይም ደግሞ በአንድ መስመር ላይ ነው የተቀመጠው። አሁን ስለዚህ አሜትር ጨመርን። አሁን አራት ነገር አንድ ላይ ቢመጣ እንዴት መስራት እንደምንችል አየን ማለት ነው። ተጨማሪ እንይ። አሁን አራቱን ነገር እዚህ ጋር አይተናል። አንድ ተጨማሪ ደግሞ ቮልት ሜትር እናስገባ። ቮልት ሜትር ደግሞ ምንድነው የሚነግረን? ቮልት ሜትር የሚነግረን ባትሪ ድንጋዩ ላይ ወይም ደግሞ የዛ ይህንን ኃይል የሚያመነጭልንን ነገር ምን ያክል ፖቴንሻል እንዳለው የሚያሳየን ነገር ነው። ስለዚህ በሁለት ጫፎች መካከል ያለውን የፖቴንሻል ዲፈረንሱ ወይም ደግሞ የኃይላቸውን ልዩነት የሚያሳየን መሳሪያ ነው። ስለዚህ በዚህ ባትሪ ውስጥ ያለውን ቮልቴጅ ለመለካት እንጠቀምበታለን። ስለዚህ በቮልት ሜትር ቮልቴጅን መለካት እንችላለን። ቮልቴጁን ለመለካት ደግሞ እዚህ ጋር በደንብ ካያችኋት ይችን ቮልት ሜትር ስናገናኝ እዚህ ጋር ኔጌቲቭ አላት አይደል? ይቺ ኔጌቲቭዋ ከባትሪው ከመጣው ከኔጌቲቭ ሳይድ እናገናኛታለን። ልክ እንደዚህ እናስራታለን። ፖዚቲቭዋን ደግሞ ከፖዚቲቭ በኩል ከመጣው የገመዱ ጫፍ ነው የምናገናኝ። አሁን ከአምፖሉ አሁን የመጀመሪያውን አሜትር የምታስታውሱ ከነበረ እዩ በባትሪውና በአምፖሉ መካከል ነው ያሰርነው አይደል? ቮልት ሜትሩን ግን ስናስር እዩት በአንዱ ጫፍ በባትሪውና በአምፖሉ መካከል፣ በሌላኛውም ጫፉ ደግሞ በባትሪውና በአምፖሉ መካከል መታሰር አለበት። በአንደኛው ጫፍ ያ ማለት ፓራላል የሚባለውን የኮኔክሽን አይነት የምንጠቀመው ነው ማለት ነው። አንድ መስመር ላይ አይደለም የምንዘረጋው። ስለዚህ ከአምፖሉ በፊት የሚገባበት የኔጌቲቭ ተርሚናሉን አንዱ ከዛ በአምፖሉ በኩል ደግሞ የሚወጣውን የፖዚቲቭን ተርሚናሉን ደግሞ ከአንዱ ጫፍ ልክ እንደዚህ እናገናኘዋለን። አያችሁት? ስለዚህ በዚህ ሁኔታ ነው ማገናኘት ያለብን ማለት ነው። ከአሜትር አገናኘት ጋር በጣም የተለያየ ነገር ነው። ከዛ በኋላ እንደዚህ ካገናኘን በኋላ አሁን ማብሪያ ማጥፊያውን ኦን ብናረገው ምን ይሆናል ማለት ነው? መብራት ይችላል። አያችሁት? ስለዚህ በራ ማለት ሲበራ አሁን በደንብ ማየት ያለባችሁ አሜትሩም ይቆጥራል፣ ቮልት ሜትሩም ይቆጥራል። ይሄንን ደግመን ልናየው እንችላለን። በደንብ እዩዋችሁ። አሁን የአሜትሩን ቀስትንም የቮልት ሜትሩን ቀስትንም እዩት። ልክ ማብሪያ ማጥፊያውን ስናበራው ሁለቱም መቁጠር ጀመሩ፣ መዞር ጀመሩ ማለት ነው። ስለዚህ አሜትሩ ምን ያክል ካረንት ፍሎው እያደረገ እንደሆነ ይነግረኛል። ቮልት ሜትሩ ደግሞ ምን ያክል ቮልቴጅ እንዳለ እዚህ ሲስተም ላይ ይነግረኛል ማለት ነው። በሁለቱ ጫፍ ያ ማለት ከአምፖሉ ከመግባቱ በፊትና ከአምፖሉ ከወጣ በኋላ ምን ያክል የቮልቴጅ ዲፈረንስ እንዳለው ይነግረናል ማለት ነው። ያ ዲፈረንሱ ዜሮ ከሆነ ምን አይደለም ማለት ነው፣ ሰርኪዩቱ የለም አይበራም ማለት ነው የሚነግረን ነገር። ስለዚህ ይህንን ቮልት ሜትርስ ድጋሚ እንዴት ነው የምንሰራው? ስለዚህ በተመሳሳይ ሁኔታ አሁን እዚህ ጋር ያለውን ቮልት ሜትር መሳል ስንፈልግ አሁን እዚህ ጋር እንደምታዩት ነው። ምንድነው የምናደርገው ማለት ነው? አሁን የቮልት ሜትሩ አንደኛውን ጫፍ ያገናኘ ነው ከአምፖሉ በፊት ነበረ በዚህኛው በኩል ያ ማለት ከኔጌቲቭ በኩል የመጣው ይሄ ማለት ነው። ከኔጌቲቭ የባትሪው ጫፍ የመጣውን አንደኛውን ጫፍ ከኔጌቲቭ ጋር አያያዝንለት።
ከዛ ደግሞ ከአምፖሉ በኋላ ላይ ደግሞ አንዷን ጫፍ አያያዝንላቸው ማለት ነው። ስለዚህ ቮልትሜትር ሲቀጠል በዚህ ሁኔታ ነው መቀጠል ያለበት። ያ ማለት ፓራራል ይሆናል። አሁን ከላይ ካያችሁት አምፖሉና ቮልትሜትሩ ፓራራል ወይም ደግሞ ትይዩ ሆነው ይቀመጣሉ ማለት ነው። አሜትሩ ግን ካያችሁት ምንድነው ማለት ነው በአንድ መስመር ላይ ነው የሚገናኙት። አሁን እዚህ ጋር ብታያቸው አሜትሩና አምፖሉ በአንድ መስመር ላይ ነበር የሚገናኙት። በዚህኛው ኬዝ ግን ፓራራል ሆነው እንዲቀመጡ ይሆናል ማለት ነው። ስለ ኤሌክትሪክ ዑደት ስናወራ አንድ እዚህ ጋር በደንብ ማየት ያለብን ነገር ይኖራል። ይሄ ምንድነው ዳይሬክሽንስ ኦፍ ኤሌክትሪክ ከረንትስ ወይም ደግሞ የኤሌክትሪክ ኮረንቲ አቅጣጫ ወዴት ነው የሚለው ነው የምናየው ማለት ነው። ስለዚህ ኤሌክትሮኖቹ እስካሁን እንዳየናቸው ከየት ተነስተው ወዴት ነው የሚሄዱት? ከኔጌቲቭ ተነስተው ወደ ፖዚቲቭ ተርሚናሉ ነው የሚሄዱት። አሁን ይህንን ብናየው የመጀመሪያው ኤክስፐሪመንት ላይ እንስራ። ልክ አሁን ይህንን ልክ ብርሃኑን በምናገናኝበት ሰዓት በራ አምፖሉ ከዛ እዩዋቸው ከየት ወዴት እንደሚሄዱ ከኔጌቲቭ ጫፍ ተነስተው ወደ ፖዚቲቭ ነው የሚገቡት ማለት ነው። ስለዚህ ከኔጌቲቭ ተነስተው ወደ ፖዚቲቭ ነው። አቅጣጫውን ካያችሁት የኤሌክትሮን ከረንት ፍሎው አቅጣጫ ምንጊዜም ከኔጌቲቭ ወደ ፖዚቲቭ መሆኑ ይታወቃል። ይሄ በቅርብ ጊዜ የተገኘ ምርምር ነው የሚሆነው ማለት ነው። ነገር ግን በድሮ ሰዓት ወይም ደግሞ በድሮ ጊዜ ይታመንበት የነበረው ምንድነው ኮንቬንሽናል ከረንት ፍሎ የምንለው አቅጣጫ ነበረ። ያ ማለት የተለመደው አቅጣጫ በጣም ለረጅም ጊዜ ኤሌክትሪክ ፍሎ የሚያደርገው ከፖዚቲቭ ተርሚናል ወደ ኔጌቲቭ ተርሚናል ነው ተብሎ ይታሰብ ነበረ። ያ ማለት ከአዎንታዊው ወደ አሉታዊው ልክ እንደዚህ ማለት ነው። ከዚህኛው ተነስቶ ወደዚህኛው እንደሚዞር ነበር የሚታመነው። ከፖዚቲቭ እየተነሱ ወደ ኔጌቲቭ ይገባሉ ነበር እየተባለ የሚታሰበው። ነገር ግን እነሱ የሚገቡት የመጀመሪያውን አይነት ኬዝ ነው። ከኔጌቲቭ ተነስተው ወደ ፖዚቲቭ ነው የሚሄዱት። ነገር ግን ለረጅም ጊዜ ይሄ ነገር ታምኖበት ስለቆየ ምን ሆኗል ማለት ነው ኮንቬንሽናል ከረንት ፍሎው ወይም ደግሞ የተለመደው የከረንት አቅጣጫ ከፖዚቲቭ ወደ ኔጌቲቭ ነው ተብሎ ታምኖበታል ማለት ነው። ስለዚህ የተለያየ መጽሐፍ ላይ ስታዩት የኤሌክትሪክን አቅጣጫ ከምን ወደ ምን ያደርገዋል ማለት ነው ከፖዚቲቭ ወደ ኔጌቲቭ ተደርጎ ይሰራል። ይሄ ስምምነት ነው። ረጅም ሰዓት ስለቆየ ለብዙ ጊዜ እንደዚህ አይነት ነገሮች ላይ አፕላይ ሲደረግበት ስለቆየ በቃ ከፖዚቲቭ ወደ ኔጌቲቭ ነው የሚሄደው በሚል በስምምነት ተደርጎ ስለዚህ የኤሌክትሪክ አቅጣጫ ከፖዚቲቭ ወደ ኔጌቲቭ ይሄዳል ተብሎ ይታመናል ማለት ነው። ወይም በዚህኛው ይሰራል ማለት ነው እንጂ ከኔጌቲቭ ወደ ፖዚቲቭ እንደሚሄድ ይታወቃል። ብዙ መጽሐፎች ላይ ወይም ደግሞ የተለያዩ ነገሮች ላይ ግን የምታዩት ከፖዚቲቭ ወደ ኔጌቲቭ እንደሚሄድ ተደርጎ ነው የሚሰራው ማለት ነው። ይሄ የሆነበት ምክንያት በስምምነት ይሆናል ማለት ነው። አሁን እስካሁን ይህንን ነገር ካየን አሁን አንድ ተጨማሪ ኤክስፐሪመንት እንሰራለን። እዚህ የምንሰራው ኤክስፐሪመንት ደግሞ ለምንድን ነው የሚጠቅመን? ኮንዳክተርስ ኤንድ ኢንሱሌተርስ የምንላቸው ነገሮች አሉ። ያ ማለት ኤሌክትሪክ የሚያስተላልፉና የማያስተላልፉ ነገሮችን እንዴት አድርገን መለየት እንችላለን የሚሉትን ነገሮች በደንብ አንደርስታንድ የምናደርግበት ነው የሚሆነው። ስለዚህ ኤሌክትሪክ የሚያስተላልፉ ነገሮች አሉ፣ የማያስተላልፉ ነገሮች አሉ። አሁን እስኪ የተወሰኑትን እዚህ ጋር በኤክስፐሪመንት እንይ። አሁን እዚህ ጋር እንደምታዩት እዚህ ያለው ሽቦ ተቆርጧል ወይም ደግሞ ክፍት ነው። እዚህ ጋር ኤሌክትሪክ ማስተላለፍ የሚችል ነገር ከቀጠልንበት ምን ያደርጋል ማለት ነው? አምፖሉ ይበራል። አሁን እሱን እንይ። አሁን የመጀመሪያውን ስናይ ረበር ወይም ጎማ ልክ እንደዚህ ቀጠልንበት። ይሄንን ብረት እዚህ ጋር አታች አደረግነው። በራ እንደ አምፖሉ እዚህ ጋር አልበራም። ስለዚህ ረበር ወይም ጎማ ምንድነው ማለት ነው? ኢንሱሌተር ነው ወይም ደግሞ ኤሌክትሪክ የማያስተላልፍ ነው ማለት ነው። ስለዚህ ኢንሱሌተርስ ጋር ይገባል እንደምታዩት ነው። አሁንም አምፖሉ አልበራም። ከዛ አሁን ደግሞ ቀጣይ ብረትን ልክ ብረቱን ካያችሁ ልክ ብረት አታች እንዳደረግንበት ምን ሆነ ማለት ነው? ኤሌክትሪክ አስተላለፈ። ይሄው አምፖሉ በራ እንደምታዩት ነው። ኤሌክትሮኑ ደግሞ ፍሎ ያደርጋል። እንደምታዩት ከኔጌቲቭ የተነሳ ወደ ፖዚቲቭ ኤሌክትሮኑ ፍሎ እያደረገ ነው ማለት ነው። ስለዚህ ብረት ኤሌክትሪክ አስተላላፊ ነው ማለት ነው። ስለዚህ የተለያዩ ሽቦዎች ከብረት የተሰሩ ሽቦዎች በሙሉ እንደዚህ እንደምታዩቸው ኤሌክትሪክ ማስተላለፍ ይችላሉ። ስለዚህ ሜታል ወይም ብረት እያልን የምንጠራው ነገር ኮንዳክተር ላይ እንመድበዋለን ማለት ነው። ያ ማለት ኤሌክትሪክ አስተላላፊ ነው የሚለውን ነገር ያሳየናል። ከዚህ በተጨማሪ ደግሞ እንጨት ቢሆንስ? አሁን እንጨት ልክ ስታዩት በራ አምፖሉ አልበራም። ስለዚህ እንጨት ምንድነው ማለት ነው? በባህሪው እንጨት በባህሪው ኤሌክትሪክ አያስተላልፍም ማለት ነው። ስለዚህ ኢንሱሌተር ጋር እንመድበዋለን። ተጨማሪ ነገር እንይ። ከዛ አሁን ፕላስቲክ ብናይ ወይም ደግሞ ፌስታል ሊሆን ይችላል። ከፕላስቲክ የተሰሩ ነገሮችን ደግሞ ብታያቸው ልክ እሱንም እዚህ ጋር አታች ስናደርገው አምፖሉ መብራት አልቻለም። ስለዚህ ኤሌክትሮን ፍሎ እያደረገ አይደለም፣ ፍሎ የሚያደርግበት ቦታ አላገኘም ማለት ነው። ስለዚህ ፌስታል ምንድነው ማለት ነው? ኤሌክትሪክ የማያስተላልፍ ኢንሱሌተርስ ወይም ደግሞ ኤሌክትሪክ ከል ናቸው። ኤሌክትሪክ ሲቲ እንዳይተላለፍ የሚከላከሉ ናቸው የሚለውን ነገር የሚያሳየን ይሆናል ማለት ነው። ስለዚህ ፕላስቲክ ከኢንሱሌተር ውስጥ እንመድበዋለን። ከዛ ውሃ እንግዲህ እዩት። ውሃ ለምሳሌ እንደዚህ እንደምታዩት ኤሌክትሪክ ማስተላለፍ ችሏል ማለት ነው። እንደምታዩት ኤሌክትሮኖቹ ፍሎ እያደረጉ ነው። ስለዚህ ውሃ ምንድነው ማለት ነው? ኤሌክትሪክ አስተላላፊ ነው። ውሃ ኤሌክትሪክ ያስተላልፋል። ለምሳሌ እጃችሁን ታጥባችሁ በእርጥበት እጃችሁ ወደ ኤሌክትሪክ በሚሰሩ መሳሪያዎች ጋር በምትጠጉበት ሰዓት የመንዘር ስሜት የሚሰማችሁም ውሃው ኤሌክትሪክ ማስተላለፍ ስለሚችል ነው።
ስለዚህ ውሃን ኮንዳክተርስ ውስጥ እንመድበዋለን ማለት ነው። አስተላላፊ ነው። ስለዚህ እነዚህን አየን። አሁን ተጨማሪ ደግሞ ጨርቅ ብናይስ? ጨርቅ ለምሳሌ እንደዚህ አድርገን ብናየው አምፖሉ ሊበራ አልቻለም፣ አይበራም። ስለዚህ ክሎዝ ምንድነው ማለት ነው? ወይም ደግሞ ጨርቅ እያልን የምንጠራው ነገር ኢንሱሌተርስ ጋር የሚመደብ ነው ማለት ነው። አሁን ብዙ ጊዜ የኤሌክትሪክ ሽቦ አይታችሁ የምታውቁ ከሆነ እንደዚህ አይነት ሌያውት አለው። ሽቦው ውስጡ ከመዳብ የተሰራ ሊሆን ይችላል ወይም ብረት ሊሆን ይችላል። ቀጫጭን ሽቦዎች እንደዚህ ተደርገው ታያችኋላችሁ። እነዚህ ሽቦዎቹ ምንድን ናቸው? ኮንዳክተርስ ናቸው። ከዛ እርስ በራሳቸው እንዳይጋጩና ኮንታክት እንዳይፈጥሩ ደግሞ እነሱን በምን እንጠቀልላቸዋለን? በጎማ። አያችሁት? ይሄኛው ጎማ ወይም ረበር ወይም ከፕላስቲክ የተሰሩ ማቴሪያሎች እንጠቀልላቸዋለን። ለምን እንደዛ የሚሆነው? ኤሌክትሪክ ከአንደኛው ከዚህኛው መስመር ወደዚህኛው መስመር እንዳይተላለፍ ከል ስለሆኑ ወይም ኢንሱሌተር ስለሆኑ በሱ እንጠቀልላቸዋለን ማለት ነው። ስለዚህ ሁለቱም አድቫንቴጅ አላቸው። ኤሌክትሪክ የሚያስተላልፈውም ኤሌክትሪክ የማያስተላልፈውም አድቫንቴጅ አላቸው። እዚህ ሽቦ ላይ ደግሞ የሚያስተላልፉትና የማያስተላልፉትን አይተናል ማለት ነው። ስለዚህ ስለ ኤሌክትሪክ ሰርኩዊት ወይም ደግሞ የኤሌክትሪክ ዑደት ላይ የተዘጋጀው ቪዲዮ ይሄንን ይመስላል። ሌሎች ቪዲዮዎችንም እያያችሁ ለኤሌክትሪክ ከረንት፣ ለኤሌክትሪክ ሰርኩዊት የተለያዩ ነገሮችን በደንብ እያያችሁ ለእንደዚህ አይነት ነገር ያላችሁን እውቀት ማዳበር ትችላላችሁ። ስለዚህ ሰላም ቆዩን።